ሰላም ሰላም ውድና የተከበራችሁ የካላቦ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው? አከም ነገይርቱ ፈዩማ ነገኝ ወራዳ ዛሬ ሌላ ቪዲዮ ይዤላችሁ መጥቻለሁ። ከዛኛው የቀጠለውን ክፍል 2 ይዤላችሁ መጥቻለሁ። ኦርሚያን መጻፍና ማንበብ በመር እንዴት በስርዓት መጻፍና ማንበብ እንችላለን ከሚለው ክፍል 2ቱን ይዤላችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ቪዲዮውን ከመጀመራችሁ በፊት ሁላችሁም ላይክ ሼር ማድረግ አትርሱ። ጥያቄ ካላችሁ ኮሜንት አድርጉልኝ። አሁን ቀጥታ ወደ ቪዲዮ እናልፋለን። ዛሬ ይዤላችሁ መጣሁት ከዛኛው ትንሽ የዛኛውን ቅጥያ ስለሆነ ክፍል 1 ላይ አይተናል እሱን ኦሮምኛን መጻፍና ማንበብ በሚለው ማለት ነውና ዛሬ ይዤላችሁ የመጣሁት ጠቅላላ አድርጌ ለነግራችሁ ነው የቁቤ አንባብና አጻጻፍ። የቁቤ አንባብና አጻጻፍ በሚል እንዴት ነው ቁቤን ማንበብና መጻፍ የምንችለው የሚለው ነው የሚያየው ማለት ነው። ቁቤ ምንድነው? በመጀመሪያ ደረጃ ቁቤ ምንድነው ካል ቁቤ የኦሮምኛ ፊደላት ማለት ናቸው። ቁቤ የኦሮምኛ ፊደላት ናቸው። አባጫዳ የሚባሉት ናቸው። አባጫዳ ይፋጋ እስከ ዜድ ያሉት ቁቤ ይባላሉ በኦሮምኛ። እና እነሱን እንዴት ነው መጻፍ የምንችለው ነው እና የተጻፈውን ደግሞ ማንበብ የምንችለው ነው። ቁቤ እንዴት ይነበባል? ቁቤ እንዴት ይነበባል ለሚለው የቁቤ አነባበብ ቀጥተኛ ነው ይላል። ቁቤን ቀጥታ ነው የምናነበው፣ ሌላ እንትን የለውም ማለት ነው። የእያንዳንዱ ተነባቢ ስያሜ ዋጥ በመሆኑና እንደ እንግሊዝኛው ተለዋዋጭ ባለመሆኑ አንድ በቁቤ የተጻፈን ቃል ማንበብ የሚፈልግ ሰው ቃሉን ማንበብ ያለበት ቀጥታ እንደተጻፈ ነው ይላል። ቀጥታ እንደተጻፈ ነው ማለት ለምሳሌ ጫ ከሆነ ጫ ነው፣ ባ ከሆነ ባ ነው። እንደ እንግሊዝኛው ተለዋዋጭ የሆነ እንትን የለውም ማለት ነው። የተጻፈውን ቀጥታ ነው የምናነበው። ግን ምንድነው ያለው በኦሮምኛ ውስጥ እንዳለው መርዘም፣ ማጠር፣ መጥበቅ፣ መላላት እነዚህ በጅፍቱና ዱቢፋማ ዲፔንድ የሚሆኑ አሉ። እነሱ ማለት በቁቤ የተጻፈ ጽሁፍን ፊደላት መደጋገም ተመልክተው ግራ የሚጋቡ በርካታ ሰዎች አሉ ይላሉ። በርካታ ሰዎች አሉ ማለት ልክ አሁን ቁቤ ለምሳሌ ደብል ሲሆን ባባ፣ ልክ የመጀመሪያ ቪዲዮ ላይ እንዳየ ነው ማለት ነው። ወይ ባባ ወይ ጫጫ ሁለት ሁለት ሲሆኑ ወይም ደግሞ እነዚህ ዱበቺፍት የሚባሉት አናባቢዎች ራሱ ሁለት የሚደጋገሙበት እንትን አለ ኦሮምኛ ውስጥ ማለት ነው። እና እነሱን አይቶ ብዙ ጊዜ ሰው ግራ ይጋባል። ግን በቁቤ ሲጻፍ ፊደላት የሚደጋገሙት ግን የድምፃችን ምንድን ነው ያለው ማጠር፣ መርዘም፣ መጥበቅ ወይም መላላት ለማመልከት ብቻ ነው ይላል። እና ልክ እነዚህ የሚደጋገሙት ቁቤዎች ኦሮምኛ ውስጥ ያላቸው ስራ ድምፁ ድምፅ ላይ ነው። እሱም ሌላ እንትን የለውም። ትርጉም ምናምን ሲላላና ሲጠብቅ ይለያል ትርጉም። በርግጥ ግን እነሱን የምናውቀው ግን ማጠር ወይም የድምፃችን ማጠር ቶሎ ስንለው ወይም ደግሞ መርዘም ሲረዝም ማለት ነው። ረዥም እንትኖች አሉ ፊደላቶች ሳይሆን ሁለት ሲሆኑ ረዥም ቃል ይሰጡናል ማለት ነው። አንድ ሲሆን ደግሞ ለምሳሌ አጠር ይላል ማለት ነው። እና መጥበቅ የሚል አለ፣ መላላት የሚል አለ። እና እነዚህን ለማመልከት ብቻ ነው የምንጠቀመው እንጂ እንደ ሌሎች ለምሳሌ እንደ እንግሊዝኛ ተለዋዋጭ ባለመሆኑ አንድ በቁቤ የተጻፈን ቃል ማንበብ የሚፈልግ ሰው ቃሉን ማንበብ ያለበት ቀጥታ እንደተጻፈ ነው ይላል አሁን እዚህ ጋር። እና በማንኛውም ቋንቋ ውስጥ የቋንቋ ልምምድ ሂደት መጀመሪያ ያው ምንድነው ማዳመጥ አለ፣ መናገር አለ፣ ማንበብ አለ። ከዛ ምንድነው በጽሁፍ ሀሳብን መግለጽ ነው። የተጻፈውን እናነባለን። ከዛ ሀሳባችንን ደግሞ በምንድነው የምንገልጸው? በጽሁፍ እንገልጻለን ማለት ነው። እና እስካሁን ብዙ አይተናል። ወደ 18 ክፍል ምናምን አይተናል። ያው የተጻፈውን አንብቤላችኋለሁ፣ አንዳንድ ትርጉም ነግሬያችኋለሁ። እንደዛም አሁን ደግሞ ማንበብና መጻፍ ፓርት ልነግራችሁ የፈለግኩት ለምሳሌ እኔ የምጽፈውን እኔ ባልነግራችሁ ራሱ ጽሁፉን ቢያንስ ማንበብ ከቻላችሁ ትርጉሙን ደግሞ
የበለጠ የተጻፈውን ባውቃችሁ ቁጥር ትርጉሙንም እንደዛው ያውቃችሁ ትሄዳላችሁ። ማንበብ ያስፈልጋል ማለት ነው። ማዳመጥ አለ። ማዳመጡም ያዳመጣችሁትን ኦሮምኛ እንኳን መናገር ባችሁ ማዳመጥ ትልቅ ጥቅም አለው ማለት ነው። እና አሁን ምንድነው የምናየው? ምሳሌዎችን እናያለን የተጻፉትን እንዴት ማንበብ እንደምንችል ማለት ነው። አጭር፣ ረጅም፣ ጠበቅ ያለ፣ ለላ ያለ እነዚህን እናያለን። ለምሳሌ ይሄ ምንድነው የሚለው? በረ ይላል። በረ አጭር ነው፣ አጠር ያለ ነው። በረ በረ በቃ አንድ ኤ ያለ ኤ ያለ ሁለት እና አንዳንድ ሲሆኑ አጠር ይላል ተባብለናል። እና ምንድነው በረ ይላል ማለት ነው። እዚህ ጋር ደግሞ ሁለት ቢ አለ። ይሄውን ጠበቅ ያለ ነው ማለት ነው። እና ምን ብለን ነው የምናነበው? ጀቢ እንላለን። ጀቢ ልክ የመጀመሪያው ባጋ ይቋረጣል ትንፋሻችን፣ ጀብ እንልና ሁለተኛ ላይ ቢ እንላለን ማለት ነው። ጀብ ቢ፣ ጀብ ቢ። አማርኛውን ስትጽፍ ግን ያው ጀቢ እንላለን። ቢ አትታይም። አሁን እዚህ ጋር ጀብ ቢ፣ አንድ ላይ ጀቢ። ሁለት ኢ ስለሆኑ ደግሞ ትንሽ ረዘም ይላል ማለት ነው። ምንድነው የሚለው? ጀቢ እንላለን ማለት ነው። ጀቢ። ይሄ ደግሞ ጋ አለ ለብቻ፣ ላ አለ አንድ ላይ ገላ ነው የሚለው። ገላ። ጋጋ ያለው አጭር ነው፣ ጋ ነው። ላጋ ያለው ግን ረዘም ስለሚል ገላ ብለን እናነባለን ማለት ነው። ገላ ይላል። ገላ። ሌላ እዚች ጋር ደግሞ ምንድን ነው የሚለው? ሳ። አሁን ሶስት ቦታ ይካፈላል። የብርሰ ጋ ይባላል በኦሮምኛ። ሳ ጋ አለ፣ ሰገን ገን አለ፣ ታ አለ። ሶስቱም ብቻ ለብቻ ነው የምናነበው ማለት ነው። ሳ እንላለን፣ ገን አለ፣ ታ አለ። አንድ ላይ ሰገንታ ይሆናል ማለት ነው። ሰገንታ፣ ሰገንታ። ሳ ገን ታ ማለት ነው። ሰገንታ ብሎ ይነበባል። አሁን ይሄኛው እዚህ ጋር ፌ አለ። ይቺ ደግሞ ሁዳ ነው የሚባሉት። አሁን ለምሳሌ እዚህ ጋር አጭር አይተናል፣ ጠበቅ የሚል አይተናል። ጀቼ ጀባ ይባላል። ይሄ ኦሮምኛ። ይሄ ገባባ ነው፣ ጀባ። ይሄ ዴራ ነው፣ ዴራ። ፊ ላፋ ይባላል። ይሄ ደግሞ ዴራ ይባላል። ሰገንታ፣ ጀባ። እረቡታ አሉ፣ ናፊታ፣ ወለት፣ እረቡታ። ይደማ የተለያዩ ተነባቢዎች አንድ ላይ ሲመጡ መሀል ላይ እረቡታ ይፈጥሩልናል ማለት ነው። እና እዚህ ጋር ደግሞ ሁዳ አለች። ጆተ ሁዳ የሚባሉትንም አይተናል። ሁዳ እንዴት ነው የምናነበው ካል፣ ልክ ድምጻችን ከሳምባ የሚወጣው ትንፋሽ የሚቋረጥበት ነው። ፌ ፌ ኡ ፌ ኡ ፌ ኡ ፌ ኡ ብለን ብቻ ለብቻ ነው የምናነባቸው። ፌ እንለና ሁዳው ጋር እንቆማለን። ከዛ ኡ እንላለን። ፌ ኡ ማለት ነው። ፌ በአማርኛ ሲጻፍ ኡ፣ ፌ ኡ፣ ፌ ኡ። እዚህ ጋር ደግሞ ያ ኢ፣ ያ ኢ፣ ያ ልክ ሁዳው ጋር ስንደርስ እንቆምና ኢ እንላለን ማለት ነው። ያ ኢ። ይህ ደግሞ አር፣ አር ልክ ረቡታው ጋር ስንደርስ። ሁለት ተነባቢዎች አይደሉ እነዚህ ተነባቢዎች፣ ሁለት ሲሆኑ ቆም ይላል ማለት ነው። እዚህ ጋር አር ባ፣ አር ይላል። ከዛ ባ፣ አር ባ እንላለን ማለት ነው። ይህ ደግሞ ሶስት እንትን አለው። ለምሳሌ ሞ ቱም ማ ይላል። ሞ ለብቻ ሞ እንላለን እዚህ ጋር ማለት ነው። ቱም የሚለውም አለ ማ አንድ ላይ። በአማርኛ ሲጻፍ ቱማ ነው የሚለው አንድ ላይ። ይሄ ቱማ ነው የሚለው እና ቱም እንልናዚች ጋር ይቋረጣል ትንፋሽ። ማ እንላለን ለብቻ የመጨረሻ ነው። አንድ ላይ ሞቱማ እንላለን ማለት ነው። ሞቱማ መንግስት ማለት ነው። ሞቱማ ማለት ነው። ሞቱማ ብለን እናነባዋለን ማለት ነው። የቁቤ ፊደላት ለምንና መቼ ይደጋገማሉ የሚለውን እናያለን። እዚህ ጋር ደግሞ የቁቤ ፊደላት ለምን እና መቼ ይደጋገማሉ። በቁቤ ሲጻፍ ሁለት አይነት የፊደል ድግግሞሽ አለ ይላል። ሁለት አይነት ማለት አንዱ አናባቢዎች የሚደጋገሙት ናቸው ማለት ነው። አናባቢዎች ይደጋገማሉ፣ ሁለት ሶስትም ሊሆኑ ይችላሉ አናባቢዎች። ሁለተኛው ደግሞ ተነባቢዎች ወይም ኮንሶናንትስ የሚባሉ እነሱ ይደጋገማሉ ማለት ነው። በኦሮምኛ ውስጥ አንዱ ምንድን ነው?
አናባቢዎች ይደጋገማሉ ሁለተኛ ደግሞ ተነባቢዎች ይደጋገማሉ ማለት ነው እና እነሱ የትና እንዴትና መች ነው የሚደጋገሙት ሲደጋገሙ ምንድን ነው የሚያመጡት ለውጥ የሚለውን እናያለን እዚህ ጋር የምናየው የ አናባቢዎች መደጋገም አናባቢዎች ለምንና መች ይደጋገማሉ ነው አናባቢዎች የሚደጋገሙት ሲደጋገሙና ሳይደጋገሙ የሚያመጡትንም ለውጥ እናያለን የአናባቢዎች አጻጻፍ በሁለት ቦታ ይካፈላል አናባቢዎች አጻጻፋቸው በሁለት ቦታ ይካፈላል የመጀመሪያው አንድ አናባቢ ብቻ አስከትሎ የሚጻፍ ሲሆን ሁለተኛው ደግሞ ሁለት አናባቢዎችን አስከትሎ የሚጻፍ ነው ይላል ወይ ሁለት ይሆናሉ ወይ አንድ ይሆናሉ ማለት ነው አናባቢዎች በኦሮሚያ ሲጻፉ ወይ አንድ አናባቢ ብቻ አስከትሎ ይጻፋል ወይም ደግሞ ሁለት አናባቢዎች አንድ ላይ ሊጻፉ ይችላሉ በኦሮሚያ ማለት ነው አንድ አናባቢን ብቻ አስከትሎ የሚጻፍ ቃላት አጭር ልል ይባላሉ ላፋ ገባባ ይባላሉ ማለት ነው በኦሮሚያ አንድ አናባቢን ብቻ አንድ ብቻ ከሆነ አጭር ነው ማለት ነው እና ገባባ ላፋ ማለት ደግሞ ልል የሆነ በቃ ላላ ያለ ማለት ነው ስስ በቃ ሶፍት ነዚህ ምንም ትንፋሽ ላይም በቃ አጠር ያለ እንትናላ ልክ እንደዛ ማለት ነው ላፋ ገባባ ይባላሉና እነሱን እስቲ ለምሳሌ ስናያቸው እነዚህ አጭር ልል የሚባሉት አንድ አናባቢ ብቻ ይዞ የሚመጡት ላፋ ገባባ የሚባሉት እነዚህ ናቸው በቃ አጠር ያሉ ማለት ነው ሁለት ሳይደጋገሙ ማለት ነው ለምሳሌ ማላ ይላል ማላ ቡና ቡና አጭር ናቸው ማለት ነው ቦና ቦና ቦፋ ቦፋ ካና ካና ቶላ ቶላ ዳባ ዳባ ሶባ ሶባ እና አጭር ናቸው ማለት ነው እነዚህ ስናነባቸው ራሱ ያስተውቃልና አጠራጠር ያሉ ናቸው ምንም መርዘም ምናምን ወይም ጠንከር ያለ ትንፋሽ ምናምን አያስፈልጋቸውም ማለት ነው ሌላ ሁለተኛ አጻጻፍ ደግሞ ረዘም ያሉት ማለት ነው ሁለት ያላቸው ሁለት አናባቢዎችን ያላቸው እንዴት ነው የምንጽፈው እነሱ ደግሞ ምንድነው የሚባሉት የሚለው ነው አሁን ለምሳሌ ላፋ ዴራ የሚባሉ አሉ ላፋ ዴራ ማለት ዴራ ረጅም ልል ያላቸው ሁለት አናባቢዎችን አስከትሎ የሚጻፍ ቃላት ደግሞ ረጅም ልል ወይም ላፋ ዴራ በመባል ይታወቃሉ ይላል እነዚህ ቃላት ረጅም ልል የተባሉት ድምጾችን ድምጻቸው ስለሚረዝም ነው ይላል ድምጻቸው እናወጣው ድምጽ ረጅም ነው ማለት ነው ሁለት አናባቢዎችን ያላችሁ አሁን ለምሳሌ እዚህ ጋር አ ሁለት ናቸው እነዚህ ኦሮሚያ አናባቢ የሚባሉት ለምሳሌ እዚህ ጋር ደግሞ ኤ ሁለት ያላችሁ ሁለት ሲሆን ረጅም ነው ማለት ነው ቀስ ብለን ረዘም አድርገን ነው እናነበው ለምሳሌ እዚህ ጋር መጀመሪያ ላይ አና ነው የሚለው አና ቀስ ብለን ረዘም እናደርጋለን ማለት ነው ምንም የጠነከረም እንትን ያለም ትንፋሽም የለውም ማለት ነው እዚህ ጋር አና ብለን እናነባለን አማርኛው የአራተኛው እንትን ነው የሚሆነው እዚህ ጋር ረጅሞች ማለት ነው እዚህ ጋር አዳ ይላል አዳ አዳ ብለን እናነባለን ማለት ነው እዚህ ጋር ደግሞ ዳቤ ረዘም አድርገን ማለት ነው ዳራ ብለን እናነባለን ዳራ አሁን አንዳንድ ቢሆን ኑሮ ዳራ ነበር የሚሆነው ዳራ አጠር ማለት ነው ግን እዚህ ጋር ደግሞ ረጅም ሁለት ስለሆኑ ዳራ ብለን እናነባለን ማለት ነው ጂዳ የሚላለ እዚህ ጋር ለምሳሌ ጂ እንላለን ዳ ጂ ለመያዝ ሞክሯት ጂን ጂዳ እንላለን ጂዳ ኩሩ ረዘም ይላል ማለት ነው ኤሌ ዋዳ ረዘም ያሉ ማለት ነው ማጋ
ማጋ ማጋ ብለን ነው እናነበው። ይሄን ደግሞ ጉሪ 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 አንለ ጉሪ ጉሪ ተፋሹላ ሳናቋረጥ ማለት ነው። ጉሪ ጉሪ ብለን እናነባለን ማለት ነው። ሌላ ደግሞ ምንድነው የምናየው? የተነባቢዎችን ነው የምናየው። ተነባቢዎች ሲደጋገሙ መችና እንዴት ነው ለምንድነው የሚደጋገሙት የሚለው ማለት ኮንሶናንት የሚባሉት ሲደጋገሙ ደግሞ ምንድነው የሚፈጥሩት የሚለው እናያለን። ተነባቢዎች የሚደጋገሙት የቃሉ ድምጽ ሲጠብቅ ወይም ሲላላ የቃሉ ድምጽ ሲጠብቅ ወይም ሲላላ ተነባቢዎች ይደጋገማሉ ማለት ነው። ተነባቢዎች ራሳቸው ጥብቅ አጭር ጀባ ገባባ ጥብቅ አጭር ጠብቅ ሲል ጀባ ይባላል። ጥብቅ ማለት ጀባ ገባባ አጭር ሊሆን ይችላል ወይም ደግሞ ጥብቅ ረጅም መሆን ይችላሉ ማለት ነው። ዴራ ማለት ነው። ጀባ ዴራ መሆን ይችላሉ በመባል ሁለት ቦታ ይካፈላሉ። እነዚህ ደግሞ ጥብቅ አጭር ጥብቅ ረጅም ጠንከር ያሉ ጠበቅ ያሉ ሊሆኑ ይችላሉ ማለት ነው። ተነባቢዎች ልክ እንደ አናባቢዎች ማለት ነው። እሱ ዴራና ገባባ ነው። እሱ እዚህ ጋር ደግሞ ጠበቅና ላላ ያለን መወሰን ይችላሉ ማለት ነው። ተነባቢዎች ሁለት ሲሆኑ አንድ ቃል ጥብቅ ልል ወይም ጥብቅ ረጅም መሆን በምን ይታወቃል? መሆኑ እንዴት እናውቃለን የሚለውን ጥያቄ ልናነሳ እንችላለን። ይህ የሚታወቀው በድምፅ ወይም በንግግር ወቅት ነው ይላል። በድምፅ ወይም በንግግር ወቅት ነው። በጽሁፍም ደብል ሲሆን ያስታውቃል። ግን ስናወራ ወይም በንግግር ወቅት ስናወራቸው ጠበቅ ያሉ ናቸው ማለት ነው። ገና አሁን ከትንፋሻችን ሲወጡ ጠበቅ ይላሉ። ድርብ ስለሆኑ ያስ ያደርገናል ማለት ነው። ለምሳሌ እነዚህም በምሳሌዎች እናያለን። በምሳሌዎች ስናያቸው ለምሳሌ ይሄን ምን ብለን የምናነበው አዳ ነው የምንለው። አዳ አዳ አድ እንልና የመጀመሪያው እቺ አሁን ዳ ደብል ነው። እዚህ ጋር ዳ ነው የተደጋገመው እና አድ እንልና ዳ አዳ አዳ። አሁን ይህ ጥብቅ እንትን ነው፣ አጭር ነው ግን ደግሞ ጥብቅ ነው፣ በቃ ጠበቅ ያለ ነው። እዚህ ጋር ለምሳሌ አካ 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 ብለን እናነባለን ማለት ነው። አካ እዚህ ጋር ወራ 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 ሁለቴ ድምፁ ነው ስለሚካፈል ወራ ብለን እናነባለን ማለት ነው። እዚህ ጋር ደግሞ ቢያ ቢያ ልክ የመጀመሪያው ተነባቢ ጋር ትንፋሽ እንደመቋረጥ ይሆንና ከዛ በኋላ ይቀጥላል ማለት ነው። ሁለት ስለሆኑ ጠንከር እናደርጋቸዋለን ማለት ነው። ቢያ ቢያ ብለን እናነባለን ማለት ነው። ልክ አሁን እዚህ ጋር ደግሞ ተባ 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 ብለን እናነባዋለን። ተባ ባጋ ልክ ትንፋሽ ይቋረጥና ከዛ በኋላ እንቀጥላለን። ተባ ሁለት ስለሆኑ ማለት ነው። አጭር ናቸው ደግሞ። ይሄ አሁን ምንድን የሚለው መዳ መድ መድ አለ ለብቻ ልክ እስከዚህ፣ ከዛ በኋላ ስንቀጥል መዳ ይሆናል ማለት ነው። አንድ ላይ መዳ። እዚህ ጋር ለምሳሌ ፈራ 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 ፈራ። ቶኮ ቶኮ ጠንከር ይላል ማለት ነው። ድምፁ ራሱ ሲወጣ ከውስጣችን ያስታውቃል። እንትን ለማንበብ ሞክሩ እናንተ ቆም እያደረጋችሁ ሁሉንም እዚህ ጋር ያሉትን አንድ በአንድ ማንበብ ትችላላችሁ። ድምፃችሁን ከፍ አድርጋችሁ ለራሳችሁ አዳ አካ ወራ ብያ ተባ መዳ ፈራ ቶኮ ደማ። አሁን ይሄ ደማ ነው የሚለው ደማ ኤም ሁለት ነች። ደማ ደማ ብለን እናነባለን ማለት ነው። ሁሉንም አንድ በአንድ ሌላ ደግሞ ረዘም ሲልና ዴራ የሚባሉት ረጅም ጥብቅ የሚባሉት የአሁኖቹ አጭር አጭር ነው ያየነው። እነዚህዎቹ አጭር አጭር ናቸው። አጭር የተባለበት ምክንያት ምንድን ነው? አጭር የተባለበት ምክንያት በአናባቢዎቹ ነው። እዚህ ጋር አሁን ተነባቢዎች ሁለት ሁለት ናቸው። እሺ ጠበቅ አለ። አጭር የሆነው ደግሞ በአናባቢዎች። አናባቢ ማለት እነዚህ አ ኤ ኢ ኦ ኡ የሚባሉት። አሁን እዚህ ጋር ሁለት አናባቢ ደብል ያለበት ቦታ የለም። ለዛ ነው አጠር አጠር ያሉት አጭር የሆኑት ማለት ነው። እዚህ ጋር ደግሞ ሁለት እንጠቀማለን ማለት ነው ረዘም ለማድረግ። ስለዚህ ረጅም ጥብቅ የሚባሉትን ወይም ጀባ ዴራ
የሚባሉት ቃላት ድምጻቸው ረዘም ብሎ ጠበቅ የሚል ቃላቶች ናቸው ይላል። ድምጻቸው ረዘም ብሎ ጠበቅ ያለ ቃላቶች ጀባ ዴራ ይባላሉ ማለት ነው። ጠበቅ የሚሉ መሆናቸው ተመሳሳይ አናባቢዎችን ሁለት ጊዜ በመጻፍ ይገለጻል። አናባቢዎቹ ሁለቴ ተመሳሳይ ሁለቴ አንድ ላይ ሲጻፉ ምንድነው የሚገልጹት ነው ያለው። አናባቢዎች ጠበቅ የሚሉ መሆናቸው ተመሳሳይ አናባቢዎች ሁለት ጊዜ በመጻፍ ይገለጻሉ። ከሁለት አናባቢዎች ተከትሎ ሁለት አናባቢዎች ተጻፈ ማለት ድምጹ ረጅም ነው ማለት ነው። ሁለት አናባቢዎች ሲሆኑ ድምጹ ምን ያደርጋል? ረጅም ያደርጋል ማለት ነው። ሁለት አናባቢዎችን ስንጽፍ ማለት ነው። እና እነሱም እስቲ በምሳሌ ስናያቸው ደግሞ አሁን ለምሳሌ እዚህ ጋር ራ ሁለት አለ ሁለት አር አለ። ይሄ የሚገልጸው እንትኑ የጠበቀ ማለት ነው የሚያሳየው። ግን ደግሞ እዚህ ጋር ደግሞ ሁለት ኤ አለ አ ማለት ነው ሁለት አ። ይሄ ደግሞ ረጅም መሆኑን ያሳያል ማለት ነው። ሁለት አናባቢዎች ሲሆኑ ረዘም ይላል ማለት ነው። ሁለት ተነባቢዎች ሲሆኑ ደግሞ ተመሳሳይ ጠበቅ ይላል ማለት ነው። ይሄን መያዝ አለባችሁ። እና እስቲ የመጀመሪያውን ስናነብ አሁን ለምሳሌ አማርኛውን አንብቡ ብላችሁ እዚህ ጋር ብራ ልትሉ ትችላላችሁ። ራ ረጅም ነች። ግን ወደ ኦሮምኛው ስንመጣ ብራ ነው የሚለው። ራ አትታይም አማርኛው ውስጥ። አሁን እዚህ ጋር ሌላ ብራ የሚል ራ አለ። ሁለት ራ ነው ያለው ኦሮምኛ ላይ። በአማርኛ ሁለቱንም ራ መጻፍ ስለማንችል ነው። እና ብራ ብራ አሁን አጭር ቢሆን ኖሮ ብራ ብለን አጠር እናደርግ ነበር። ግን ሁለት አ ስላለ ረዘም እናደርጋለን ማለት ነው። ብራ እዚህ ጋር ደግሞ ናኖ ናኖ ነው የምንለው። ናኖ ልክ ሁለተኞቹ ሲመጡ ጠበቅ እናደርጋለን፣ ሁለት አናባቢዎቹ ሲመጡ ደግሞ ረዘም እናደርጋቸዋለን ማለት ነው። አሁን ይሄ መለቶ ይላል። መለቶ ሶስቴ ነው የምናነበው። መል አለ እስከዚህ አንድ፣ ለት አለ እስከዚህ ሁለት፣ ቶ አለ ሶስት። አንድ ላይ ስናነበው መለቶ ብለን እናነባለን። መለቶ ጠበቅ የሚለው ጋር ጠበቅ፣ ረዘም የሚለው ጋር ረዘም ማድረግ ነው ከእናንተ የሚጠበቀው ስታነቡ። ይሄ ግዱ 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 ብዮ ብዮ ኪዮ ይሄ ደግሞ ኪዮ ኪዮ ይሄ ወዱ ወዱ ረዘም እናደርግና ጠበቅ እናደርጋለን። ሁለት ተነባቢዎች ደግሞ ሲመጡ ወዱ እዚህ ጋር ሞቱማ ሞቱማ ረዘም እናደርጋለን ማለት ነው። ሞቱማ ይሄ ደግሞ ብሪ ብሪ ብር ይለና ሪ አለ አንድ ላይ ብሪ ብሪ ብለን እናነባቸዋለን ማለት ነው። ሌላ ደግሞ የምናየው ጭረ ቦታ የሚባል ዝም ነው። ጠቅላላ አድርጌ የነገርኳችሁ ነው። በዚህኛው ቪዲዮ ፓርት ዋንን ያላያችሁ ፓርት ዋንን ገብታችሁ እዚች ጋር ማየት ትችላላችሁ። ቪዲዮ ውስጥ አለ። እሱን ታዩና ወደዚህኛው ትመጣለ። ይሄኛውን ጠቅላላ አድርጌ የነገርኳችሁ ስላለ ማለት ነው። እዛ ጋር ያሳየኋችሁን ጠቅላላ በአንድ ላይ እያሳየኋችሁ ስለሆነ አሁን እረ ቦታ የሚለውን ስናይ አሁን እረ ቦታ ምንድን ነው አይታችኋል። ለምሳሌ የመጀመሪያው ቪዲዮ ላይ ግን ላስታውሳችሁና እረ ቦታ ማለት ሁለት ተነባቢዎች የተለያዩ ተነባቢዎች መሀል ላይ አንድ ላይ ሲመጡ እረ ቦታ ወይም ድፍጥ የሚባለውን እንትን ይፈጥሩልናል ማለት ነው። በቁቤ አጻጻፍ ውስጥ ድፍጥ ወይም እረ ቦታ በመባል የሚታወቅ ነገርም አለ ይላል። ድፍጥ ወይም እረ ቦታ በመባል የሚጠሩት ቃላት ጫን ሳይደረጉ የሚነበቡ ቃላት ናቸው ይላል። ጫን ሳይደረጉ የሚነበቡ ቃላት እረ ቦታ የሚባለው ጀስት ረገጥ አድርገን የምናልፈው ማለት ነው። እረ ቦታ ማለት በኦሮምኛ እረ ቦቱ የችላ እረ ውታለ እንደ መዝለል እንደ ማለት ነው። በቃ ጫን ሳይደረጉ ማለት ነው። እነዚህ ድምጾች አጭርና ልል ናቸው ይላል። ረዥምም አለ በእርግጥ አጭርም አለ። ግን ለምሳሌ ሁለት እረ ቦታ የሚፈጠረው ሁለት ተነባቢዎች አንድ ላይ ሲመጡ የተለያዩ ልክ እረ ቦታ ይፈጥሩልናል ማለት ነው።
አንድ ተመሳሳይ ቢሆን ኑሮ ቀደም እንዳየነው ጀባ ወይም ተንከር ያለ ተጠር ያለ እንትን ይፈጥርልናል። ግን እነዚህ ደግሞ የተለያዩ ስለሆኑ ደግሞ እረቡታ ፈጠሩልን ማለት ነው። እና እረቡታ እንዴት ነው እናነበው ካል ለምሳሌ እዚች ጋር ሁለት ቦታ እናካፍላለን። አር አለ ለብቻ ባ አለ ለብቻ ልክ ተፋሻች የሚቆረጥበት ማለት አር ባ አር ባ አር ባ አር ባ አር ባ በቃ እዛ ጋር ልክ ይቆረጣል። ከዛ መቀጠል አር ባ አር ባ እዚህ ጋር ደግሞ ሀር አለ ማ አለ ብቻ ለብቻ ማንበብ ነው። ሀር ማ ሀር ማ ሀር ማ ሀር ማ እስከ መጀመሪያው አናባቢ ተነባቢ እናነባለን። ከዛ በኋላ ቀጣዩንም እንቀጥልበታለን ማለት ነው። እዚህ ጋር አሁን መርጋ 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 መርጋ። ይሄ ደግሞ በንቲ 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 ኢልማ ኢልማ ኢልማ። ልክ የመጀመሪያው ጋር በቃ ኢል ስንል ከዛ ድጋሚ ደግሞ ማ ኢልማ። ልክ ሁለት የተለያዩ ተነባቢዎች ስለሆኑ ልክ የመጀመሪያው እናካፍለውና እስከዛ ሀር ለምሳሌ ሀር አልና ከዛ ካ እንላለን ማለት ነው። አንድ ላይ ሀርካ ሀርካ እንላለን ማለት ነው። ጠበቅ በቃ ጠበቅ አናደርገውም ጀስ ቀለል አድርገን ልል ስለሆነ ሀርካ ሀርካ እንላለን ማለት ነው። ይሄ ጋልማ ገልማ ገልማ እንላለን። ይሄ ጎርሳ ጎርሳ ይሄ ማጠር ያለ ነው። ጎርሳ በቃ ጎርሳ ጎርሳ። ገርቡ ይሄ ደግሞ ለምሳሌ ረዥም ነው። ሁለት አናባቢዎች ስለመጡ ረዘም እናደርጋለን ማለት ነው። ገርቡ ገርቡ ብለን እናነባቸዋለን ማለት ነው። እነዚህ አሁን እረቦታ ወይም ድፍጥ የሚባሉትንም በዚህ መንገድ ታያላችሁ ማለት ነው። ሌላ ደግሞ አራተኛ ምንድን ነው የምናገራችሁ? ሁዳ የሚለው ማለት ነው። ሁዳ ሁዳ ማይተናል። ሁዳ ማለት ልክ ትንፋሻችንን በቃ የሚቆርጥ ማለት ነው። ልክ እንትን ቢመጣ ድምጻችን በሚቆረጥበት ቦታ ላይ ይህን ቅንፍ ውስጥ ያለውን ምልክት እናስገባለን ይላል። ይችኛዋ ምልክት ልክ ድምጻችን የሚቆረጥበት ቦታ ጋር እናስገባለን። ምልክቱ ማነቆ ወይም ሁዳ ይባላል። ሁዳ ማለት ማነቆ ነው፣ የሚያንቅ ማለት ነው በኦሮምኛ ሁዳ። እንደ እንትኑ ራሱ ትርጉሙ ቀጥታ ሲፈታ ሁዳ የሚያንቅ ማለት ነው፣ ማነቆ ማለት ነው። ሁዳ የሚለው ቃል የጉሮሮ ድምፅን የሚመለከት ነው። የጉሮሮ ከጉሮሮ የሚወጣውን ድምፅ የሚመለከት ነው ሁዳ። እና ያንን ነው ድምፁ የሚያንቀው ሁዳን ስንጠቀም ማለት ነው። በቁቤ አጻጻፍ ውስጥ ሁለት የተለያዩ አናባቢዎች ጎን ለጎን ካሉ የሚለያዩት ሁዳ እየተባለ በሚጠራው በዚህ ምልክት ነው ይላል። ምኖች በቁቤ አጻጻፍ ውስጥ ሁለት የተለያዩ አናባቢዎች የተለያዩ አናባቢ አንድ አይነት ከሆኑ ያው ረጅም ስለሚፈጥርልን ቢያንስ ዝም ብለን እንጽፋለን። ግን የተለያዩ አናባቢ የኦሮምኛ ውስጥ ቁቤ ውስጥ ተከታትሎ ከመጡ ሁለቱን ለመለየት ግዴታ ሁዳ የሚለውን ይሄ ምልክት እንጠቀማለን ግዴታ ማለት ነው። ሌላ ደግሞ በቁቤ የተጻፈ ጽሁፍን ለማንበብ ሆነ በቁቤ ለመጻፍ የሁዳን ጠቀሜታና ምንነት መረዳት እጅግ አስፈላጊ ነው ይላል። ለመጻፍም ለማንበብ በጣም ሁዳ አስፈላጊ ነች ኦሮምኛ ውስጥ። እና ሁዳን ደግሞ መች ነው የምንጠቀመው የሚለውን እናያለን። የመጀመሪያው ቪዲዮ ላይ እንዳየነው ሁዳ በሶስት መንገድ አይተን ነበር። የመጀመሪያው ሁለት አናባቢዎች የተለያዩ አናባቢዎች አንድ ላይ ከመጡ ሁዳን እንጠቀማለን። ሁለተኛ ላይ ደግሞ ሶስት ተመሳሳይ ከሁለት በላይ ከሆኑ ሶስተኛ ከተደገመ ሁለቱም ቢያንስ አንድ ላይ እናደርግና አንዱን በሁዳ እንቆርጣለን ማለት ነው። ሌላ ደግሞ ልክ ከእንትናችን የሚወጣው ትንፋሽ ልክ የሚቋረጥበት አናባቢ የሚሆን ተነባቢ ልክ እዛ ጋር እናስገባለን ማለት ነው። ለማለያት ልክ ትንፋሹ ሲቋረጥ ማለት ነው። እና እነሱ ነው ለምሳሌ በምሳሌ እናያለን። ለምሳሌ ጋ ኡ አለ። ይሄ የተለያዩ አናባቢዎች አንድ ላይ ስለመጡ ግዴታ ሁዳ መጠቀም አለብን ማለት ነው። እዚህ ጋር እና ስናነበው ምንድን ነው የምንለው? ጋ ኡ ጋ ኡ ጋ ኡ ጋ ኡ። ልክ በቃ ትንፋሻችን ቁርጥ ነው የሚለው ያንቀናል ማለት ነው። ጋ ኡ ጋ ኡ ብለን እናነባለን። ይሄ ደግሞ በአ አሁን ለምሳሌ ሶስቱም ተመሳሳይ ናቸው። ስለዚህ ተመሳሳይ ሶስት እንትኖች አናባቢዎች ከመጡ ግዴታ እንጠቀማለን ብለናል ለማከፋፈል። እና ይህን ስናነብ ምንድን ነው የምንለው? በአ በአ አማርኛውም ሲጻፍ ያው በአ ብለን እናነባለን። እዚህ ጋር ደግሞ ቡ
አ ቡ አ ፌ ኡ ፌ ኡ ያንቀናል እሱ ራሱ እናነበው ፌ ኡ ፌ ኡ ብለን ነው እናነበው ልክ እናነበው ራሱ ያስተውቃል ያዝ ያደርገናል ማለት ነውና ይሄ አሁን ምንድነው ጂ አ ጂ አ ጂ አ ጂ አ እንቅሩ የሚያደርገን ማለት ነው ሁዱ ሁዱ ጀና መቁደማ ዱአ ዱአ አረዘም ስለሚል ደሙ ዱአ እናደርጋለን ማለት ነው ዱአ ዱአ ያ ኢ ያ ኢ ይሄ ረጅም ቃል ነው ሲጀመር ረጅም ስለሆነ እንደ ረጅም ነው እናነበው ስናነበው ምንድነው የምንለው ያ ኢ ያ ኢ እንቅሩ የሚያደርገን ኦ አ ኦ አ ለምሳሌ እዚህ ጋር ምንም ተነባቢ የለም ሁለቱ ብቻ ሁለት ተነባቢዎች አንድ ላይ መጡ አካፈልናቸው በሁዳ እዛ ስናነበው ኦ አ ብለን እናነባለን ማለት ኦ አ ኦ አ ይሄ ደግሞ ዳ ኦ ዳ ኦ ዳ ኦ ብለን አነበብነው ማለት ነው ና ሁዳ የተለያዩ አናባቢዎችን ለመለየት መሃል ላይ የሚገባ ከመሆኑም በላይ ሌላ ጥቅሞችን እናያለን እዚህ ጋር ደግሞ ከአንዳንድ አናባቢዎች ቀጥሎ ሊገባ ይችላል የሚለው ልክ የሚያንቀን ቦታ ላይ ከአንዳንድ አናባቢዎች አሁን ይሄ ምንድን ነው የሚለው በል አ ይላል ይሄ ሁዳ ባይኖር ነው ለምሳሌ ይሄ ወርድ በላ ብለን ነው የምናነበው በላ ምንም ያንቀን ነገር የለም በል አ ስንል ደግሞ ትርጉሙም ይቀየራል በላ ካልን አደጋ ነው ሁዳ ካልን በል አ ካልን ደግሞ ሰፊ ማለት ነው አያቸዋ ልዩነቱ በል አ ካልን ሁዳ ከተጠቀም አደጋ እንትን ሰፊ ማለት ነው ትርጉሙ በአማርኛ ሁዳን ካልተጠቀም ልክ እንደዚሁ በላ ስለሚሆን አደጋ ማለት ነው ስለዚህ በጣም ጥንቃቄ ማድረግ አለባችሁ ሁዳ ላይ ይሄ ደግሞ ምንድን ነው የሚለው ኦል አና ይላል ኦል በቅጥቅ የሚያንቀም ቦታ ላይ ያዝ ያደርገናል ኦል አና ኦል አና ባይ ኤ ባይ ኤ ልክ ያዝ ያደርገናል ማለት ነው ሌላ ደግሞ በተመሳሳይ አናባቢዎች መሃል ሊገባ ይችላል ይላል አናባቢዎች ተመሳሳይ ሲሆኑ ቅድም እንዳየ ነው ለምሳሌ ይሄ ቡኡ በአ ጋአ ቄኤ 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 ብለን እናነባለን ተመሳሳይ አናባቢ ሲመጣ ሶስት ከመጡ ግዴታ ሁዳ ማላቸው ይገባና ድምፁን ያዘ ያደርገዋል ማለት ነው እና ጀነራል ሩል በአጠቃላይ ስናያቸው የቁቢ አጻጻፎችን ማወቅ ያለባቸው ነገሮች ምንድነው ስለ ቁቢ አጻጻፍ ሊያውቋቸው የሚገቡት ምስጢር አለ እና ምንድነው እነሱ ለምሳሌ ጥምር ፊደላት ካልሆኑ በስተቀር በቃል መጀመሪያ ላይ ፈጽሞ ሁለት ተነባቢዎች ወይም ኮንሶናንት ተከታትሎ አይጻፉም በኦሮምኛ ህግ ሁለት ተመሳሳይ ተነባቢዎች የመጀመሪያ ቃል ስንጽፍ መጀመሪያ ላይ መጻፍ አይቻልም በኦሮምኛ ግን ጥምር ፊደላት የሚባሉ ቁቤ ደቻ የሚባሉ አሉ እነሱን አሳይቻችኋለሁ የመጀመሪያው ቪዲዮ ላይ እዛ ጋር ሄዳችሁ ማየት ትችላላችሁ እና ማን እንደሆኑ ቻ ዳ ፓ ምናምን የሚባሉት እነዚህ መጻፍ ይችላሉ እነሱ ከነሱ ውጪ ግን ሌሎቹ መጀመሪያ ላይ አይጻፉም ማለት ነው በኦሮምኛ ህግ ሁለተኛ ላይ ድምጽ በቃል መጨረሻ ላይም በሁለት ተነባቢዎች አይተናገቅም መጨረሻም ስንጽፍ መጀመሪያም ብለናል መጨረሻ ላይም በሁለት ተነባቢ አይጻፍም መጨረሻ ላይ አንድ ተነባቢ ነው መሆን የሚችለው ማለት ነው ልክ ጽፈን ስንጨርስ መጨረሻ ላይ መሆን የሚችለው ሁለት ተነባቢ ነው ግን ሁለት ተነባቢ መሆን ይችላል መጀመሪያም መጨረሻ ላይ ግን ተነባቢ መሃል ላይ ነው ሁለት ሊሆን የሚችለው እንጂ መጀመሪያም መጨረሻ ላይ መሆን አይችልም ማለት ነው ከፊትና ከኋላ አናባቢ ሊኖር ይገባል ግዴታ ማለት ነው ሶስተኛ ሶስት አናባቢ በሌላ በኩልም ሶስት ተነባቢዎች በምንም አይነት ተከታትሎ አይጻፉም ሶስት አናባቢ በሌላ በኩልም ሶስት ተነባቢዎች በምንም አይነት ተከታትሎ አይጻፉም ሁዳ ምንተቀሙ አናባቢዎቹ ሶስት ከሆኑ በሁዳ ግዴታ ማካፈል አለብን ማለት ነው ማሃላቸው ላይ አናባቢዎችን ይሄ ህግ አይመለከትም ይላል ሁዳ ማሃላቸው ያለ አናባቢዎችን ይሄ ህግ አይመለከትም ግዴታ ሁዳን ወይ መጠቀም አለብን ማለት ነው አላለዛ ግን ሶስት አናባቢ
ሁዳን ሳትጠቀሙ በኦሮምኛ መጻፍ አትችሉ። እንደዞም ደግሞ ሶስት ተነባቢዎች አከታትለን መጻፍ አንችልም ማለት ነውና በአጠቃላይ አሁን ስነግራችሁ በኦሮምኛ ህግ አንደኛ አናባቢዎቹ ሁለት ከሆኑ ዴራ ይባላል፣ አንድ ከሆነ ደግሞ ገባባ ይባላል። አጠር ተደርጎ የሚነበቡ እነሱ ደግሞ ሶስት አናባቢ መጻፍ ከሆነ ሁዳ ግዴታ ያስፈልገናል። አለበለዚያ ሶስት አናባቢ መጻፍ አንችልም በኦሮምኛ ህግ። እና ሌላ ደግሞ አናባቢዎችን መጀመሪያና መጨረሻ ላይ ሁለት ሁለት አድርገን መጠቀም እንችላለን። ተነባቢዎች ደግሞ መጀመሪያና መጨረሻ ላይ ሁለት ሁለት ሆኖ አይጻፉም። አንድ ሁለተኛ ላይ መሃል ላይ ሁለት ተነባቢ ተመሳሳይ የሚመጡ ከሆነ ጀባ ይባላል፣ ወይም ጥብቅ ማለት ነው። ጠበቅ የሚል ጀባ ይባላል። ሁለት ተነባቢዎች ተመሳሳይ ከሆኑ ልክ አሁን ፈር ይሄ እንደ ለምሳሌ ሶዳ ሶዳ ድድ ሁለት ድ ሲሆን ማለት ነው። ሌላ ደግሞ ወይ ደግሞ ሊሆን የሚችለው የተለያዩ ሊመጡ ይችላሉ። መሃል ላይ የተለያዩ ተነባቢዎች ልክ ሲመጡ እረቡታ ነው የሚፈጥሩልን፣ ድፍት የሚባሉ ማለት እረቡታ ሲፈጥሩልን ልክ ፈር ዳ እንደሚባለው ፈር እንልና ዳ እናለያያቸዋለን ማለት ነው። ከዚህ ውጪ ተነባቢዎችም ሶስት መሆን አይችሉም ማለት ነው። በኦሮምኛ ህግ ሶስት ተነባቢ አንድ ላይ ከተጻፈ ስህተት ነው ማለት ነው። እና ዛሬ ሆነ ያህል የመልመጃ ጥያቄዎችን ይዤላችሁ መጥቻለሁ። ምንድነው የምታደርጉት? ጥያቄዎቹን ሻካላ ጋፊሌ ይላል። ጋፊሌ ሻከልተኒ ጥያቄውን ትለማመዱታላችሁ። ከፈለጋችሁ ኮመንት ላይ ምናምን መልሱን አስቀምጡልኝ። እኔ ግን መልሱን በቀጣይ ቪዲዮ ላይ ነው ምጽፍላችሁ። ቀጣይ ቪዲዮ ላይ መልሱን አስቀምጥላችሁ። እስከዛ ግን እናንተ ኮመንት ላይ ይሁን በራሳችሁም መልሱን ማስቀመጥ አለባችሁ። እነዚህ አሁን ምንድነው ከዚህ በታች ያሉትን አረፍተ ነገሮች በአፋን ኦሮሞ ቁቤ መጻፍ እኔ በአማርኛ ጽፌላችኋለሁ። ጀስት አሁን አማርኛውን የጻፍኩላችሁ በቃ እንደነገራችሁ ቁጠሩ። ሶ አሁን እኔ ለምሳሌ አካም ጅርቱ አልኳችሁ። እዚህ ጋር ለምሳሌ አንደኛው ምሳሌ ላይ አካም ቡልቴ አልኩ። አካም ቡልቴ እና አካም ቡልቴ ብዬ በአማርኛ ጽፌላችኋለሁ። እናንተ ግን በቁቤ አፋን ኦሮሞ አካም ቡልቴ ብላችሁ እንደዚህ ትጽፉልኛላችሁ ማለት ነው። አካም ቡልቴ ይህንን ከአማርኛው ነው የምትወስዱት። ቃል እንደነገርኳችሁ አሁን ለምሳሌ እቺ አነች አነች እቺኛው አነች ማለት ነው። ካ አለ አካም ካ ሁለት ካ ሆነ ማለት ነው። ጠበቅ ስላለ ካ አካም አካም አይደለም ይሄ የሚሉ አካም ነው የሚሉ አካም ቡልቴ ስለሚል ካን ሁለት አድርገናል ማለት ነው። አ ውስጥ ስላለ ኤም ስላለ አንድ ላይ እነዚህ አካም ብሎ አካም ብለን እዚህ ጋር ሰይሆናል። ቡልቴ ለሚለው ደግሞ ቡል እስከዚህ ቡል ነው የሚለው ቴ እቺ ነች አንድ ላይ አካም ቡልቴ ብዬ ጽፌላችኋለሁ ማለት ነው። እናንተ ደግሞ ከዚህ በታች ያሉትን አንድ በአንድ ትጽፉልኛላችሁ ማለት ነው። ኮመንት ላይ ወደ አፋን ኦሮሞ ቀይራችሁ እና አሁን እኔ ላንብብላችሁ ወርዶቹ ማለት ነው። ይሄ የመጀመሪያው አካም ጅርቱ ነው የሚለው አካም ጅርቱ አካም ጅርቱ። ሁለተኛ ላይ ያለው ነን ገዳ ነን ገዳ ነን ገዳ። ሶስተኛ ላይ ያለው ማሎ ቴሶ ኬ ናፍ ኬኒ ነው የሚለው ማሎ ቴሶ ኬ ናፍ ኬኒ ነው የሚለው ሶስተኛ ላይ ያለው። አራተኛ ላይ ያለው ደግሞ ቦር ዋል አገራ ይላል። አራተኛ ላይ ያለው ምንድነው? ቦር ዋል አገራ ቦር ዋል አገራ። አምስተኛ ላይ ያለው የሮን ዴቢኡ ሲን ዱቢሳ የሮን ዴቢኡ ሲን ዱቢሰ ይላል። ስድስተኛ ላይ ያለው ቶሌ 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 አጭር ነው። አሁን ለምሳሌ ይሄን ያው በስርዓት እንደምጽፉልኝ ተስፋ አደርጋለሁ ከተማራችሁት አንፃር። ሰባተኛ ላይ ኡልፋዱ ኡልፋዱ ነው። እዚህ ጋር አማርኛው ግን ኡልፋዱ ነው የምትሉት እናንተ። አሁን ስታነቡት ኡልፋዱ ብላችሁ ማንበብ አለባችሁ። ዱ ሳይሆን ኡ የኦሮምኛውንም ደግሞ ዳን ሳይሆን የምጽፉልኝ ዱ ነው የምጽፉልኝ ማለት ነው። ዲ ኤች ኤ የሚለው ማለት ዳ ዳ የሚባለው ኡልፋዱ ባኤ ነት ቶሌ ባኤ ነት ቶሌ ኡልፋዱ ነው የሚለው ይሄ። ስምንተኛው ረኪና ሂንቀቡ ረኪና ሂንቀቡ ይላል የስምንተኛው ማለት ነው። እና በስርዓት እንደምጽፉልኝ ተስፋ አደርጋለሁ። ኮመንት ላይም አስቀምጡልኝ። እኔ ትክክለኛው መልስ በቀጣይ ቪዲዮ ነው ማመጣላችሁ። ያኔም ቼክ አድርጋችሁ ምን ያህል እንደተረዳችሁ ራሳችሁን መገምገም ትችላላችሁ። እዚህ ጋር ደግሞ ያመጣውላችሁ የኦሮምኛውን ወደ አማርኛ ቀይራችሁ ማንበብ ነው። ይህንን ያው አላነብላችሁም ማለት ነው። ፈኬኛ
እንዴት ነው ማል ሲገርጋሩ ይላል አሁን ይሄ ማል ሲገርጋሩ ማል ሲገርጋሩ ይላል በአማርኛ ስንጽፎ እንግዲህ እናንተ ልክ ስትተነቡት ማል ሲገርጋሩ ብላችሁ አነበባችሁ ስለዚህ በአማርኛ መጻፍ አይከብዳችሁ ማል ሲገርጋሩ ብላችሁ ጻፋችሁ ማለት ነው ልክ እንደዚሁ ይሄንን አንብባችሁታል ወይስ አላነበባችሁትም ሚለውን ቼክ ለማድረግ እናንተ ልክ አሁን እኔ አላነብላችሁ ካነበብኩላችሁ ያው አማርኛው መጻፍ አይከብዳችሁ ግን ማንበብና ለማንበባችሁ ቼክ ለማድረግ እኔ ልክ እነዚህ ስምንቶቹን ጽፌላችኋለሁ እነዚህን ኦሮምኛ ወደ አማርኛ ልክ እንዳነበበ ሰው አርጋችሁ ካነበባችሁት መጻፍ ስለማይከብዳችሁ አንብቡትና ስምንቱን መልሱን ትጽፉልኛላችሁ ማለት ነው ኮሜንት ላይ እኔ እነዚህን መልስ ይዤላችሁ መጣለሁ ግን ስምንቱንም ታነቡትና በአማርኛ ትጽፉልኛላችሁ ስለዚህ እነዚህ ስምንቱን አነበባችሁት ማለት በቃ ኦሮምኛ ማንበብ ይችላልቻል ማለት ነው ያነበባችሁትን ያው እኔ ከእናንተ በሳውንድ ስላልሆነ መልሱን ምሰማው ልክ ጻፉልኝ በአማርኛ ፊደል አርጋችሁ ጻፉልኝ ጽፋችኋል ማለት አንብባችኋል ይችላልቻል ማለት ነው ስለዚህ በቀጣይ ቪዲዮ እኔ መልሱን አመጣላችኋለሁ እንደምትሰሩ ተስፋ አደርጋለሁ ጥያቄም ካላችሁ ኮሜንት ላይ ታስቀምጡልኛላችሁ ስለተከታተላችሁኝ አመሰግናለሁ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ ቴንክ ዩ